ተመልካቾቼ እንደምን ዋላችሁ? ዛሬ የመጣሁት ባለፈው የእንጀራ ፍርፍር ሰርቼ በለቀኩት ቪዲዮ ላይ ኢትዮጵያ የምትባል እህቴ ወይም ልጄ ጥያቄ ጠይቃኝ ነበር። ጥያቄ በሚመለስበት ጊዜ ለሷ ብቻ አይደለም ለሌላውም እንደሷ ለማያውቁ እህቶቼና ልጆቼ ሊጠቅም ይችላል በሚል ነው። ጥያቄው ምንድነው? ያንቺን ቪዲዮ አይቼ ጠጅ ሰርቼ ነበር ወይም ጠምቄ ነበር። ያንን ጠጅ ስጠምቅ አንቺ እንዳሳየሽኝ ጠጁን ከተጠቀምኩ በኋላ ወይም በፊት ለርሾ ይጠቅመኛል ብዬ ለርሾ የሚሆን ትንሽ ጠጅ አስቀርቼ ነበር። አሁን ደግሞ ለገና መጥመቅ ፈለኩ ወይም መጣል ፈለኩኝ። ስለዚህ በዛ እርሾ ይሆናል ብዬ ባስቀረው ጠጅ ስጥል ጌሾ መጨመር ያስፈልገኛል ወይ ነው። ሌላው ደግሞ ስሰራው እየቀጠነብኝ አስቸገረኝ የሚል ነው። መልሱን እመልስልሻለሁ። ጌሾ ይጨመራል ወይ ላልሽኝ፣ አዎ ጌሾ ይጨመራል። ካለ ጌሾ ለርሾ ባስቀረሽው ጠጅ ብቻ ጠጅን መጣል አይቻልም። ሌላው ይቀጥንብኛል ለምትዩ ደግሞ ጌሾውና ማሩ መመጣጠን አለበት። ማር ከቀጠነ ማር መጨመር ነው። መጀመሪያ የተበጠበጠው ማር መጣፈጥ መቻል አለበት። ምክንያቱም እየፈላ በሚመጣበት ጊዜ መጣፈጡን ይቀንስና የቀጠነ ሊመስል ይችላል። ከቀጠነም ደግሞ ማር ታልሽዋለሽ። ጌሾ ካነሰው ኃይለኛ አይሆንም። ጌሾና መፍላት ካነሰው ማለት ነው። ጌሾ ከበዛበት ደግሞ ሊመርባችሁ ይችላል። ይሄ ነው ምልክቱ። ስለዚህ በተነጠረ ማርና በባህላዊ ማር ደግሞ አንድ አይደለም። የተነጠረው ሊያሰማ ይችላል። ባህላዊ ማር ደግሞ ላያሰማ ይችላል። የሚጣፍጠው ነገር ሊቀንስም ስለሚችል ማለት ነው። አይታወቅም። በጥብጠን ቀምሰን ነው የምናየውና በዛ መልኩ ታስተካክያለሽ። ቀደም ሲል ስለ ጠጅ እርሾ አሰራር ጥያቄና መልስ ላይ ሰርቼ ለቅቄያለሁ። ያንንም ማየት ይቻላል። በዝርዝር ለመናገር ጊዜ ይወስዳል ብዬ ነው እንጂ 3 አይነት የጠጅ እርሾ አሰራር አለ። እሱንም በቪዲዮ ሰርቼ ጥያቄና መልስ ላይ ለቅቄዋለሁ። እዛ ላይ ማግኘትና ማየት ትችያለሽ። ሌላው ደግሞ እኔ የጠጅን መልክ ለማሳመር እርድ ጨምሬ አሳይቼ ነበረ። መጥቀስ የምፈልገው ነገር ስላለ ነው፣ ያየሁት ነገር ስላለ ነው። እርድ በጣም መብዛት የለበትም ለመልክ እንጂ አንዳንድ እርድ እንደውም የሚመር አለ። መብዛትም በፍጹም የለበትም። ተጠንቅቃችሁ ነው መሆን ያለበት። እንደውም ከዱቄት እርድ ይልቅ እርጥቡን እርድ ብትጠቀሙ እንዲሁ ብትጨምሩበት መልካም ነው የሚሆነው። ይቺ ተጠቅማቸዋለች በሚል ነው። እንግዲህ እንዳሁኑ ጥያቄ ኮሜንት ላይ ጠይቁ። ያልገባችሁ ካለ በሚመቸኝ ሰዓት ከተመቸኝ እመልስላችኋለሁ። ተመልካቾች እንግዲህ በሌላ ስራ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ። ተመልካቾቼ እንደምን ዋላችሁ? የዛሬው ጥያቄ ከጠጅ አጣጣል ቪዲዮ ላይ ያገኘሁት ነው። ጥያቄው የሚለው የጠጅ እርሾን አሳይን ወይም ንገሪን የሚል ጥያቄ ነው። እሺ መልሴን እጀምራለሁ። የጠጅ እርሾን ለመስራት ልክ የእንጀራ እርሾ በራሱ በዱቄቱ እንደምንሰራው ሁሉ የጠጅ እርሾንም በራሱ በጠጁ ወይም ጠጁን አስመስለን ሰርተን እርሾን መጠቀም እንችላለን ማለት ነውና እንዴት እንደሆነ እነግራችኋለሁ። አሁን እርሾውን አብረን እንሰራለን በቃል እየነገርኳችሁ ማለት ነው። መጀመሪያ ለእርሾ መስሪያ የሚሆን የታጠነ ክዳን ያለው ንጹህ የሆነ ያስፈልጋል። ያንን ታዘጋጃላችሁ። አሁን ተዘጋጅቷል ፊታችን ማለት ነው። ከዛ በኋላ
ማር ያስፈልገናል። ሁለት አይነት ማር አለ። አሁን በባህላዊ ማር እንሰራለን። ባህላዊ ማር በምትፈልጉት አይነት እንደ ጠጁ ብዛት አይታችሁ እርሾ እንደ ጠጁ ብዛት ነው የሚወስነው። ማሩን ትቆነጥሩና በፈለጋችሁት ዕቃ ብዙ እርሾ የምትሰሩ ከሆነ ብዙ በትልቅ ዕቃ፣ ትንሽ ከሆነ በትንሽ ዕቃ ታረጉና ማሩን ትለካላችሁ። ከዛ በኋላ የታጠነው ዕቃ ውስጥ ማር ትጨምራላችሁ ማለት ነው። በዛ ባህላዊ ማሩን በሰፈራችሁበት ዕቃ 3 ውሃ ትጨምራላችሁ። ከዛ በኋላ ይበጠበጣል። ምን ተጨመረ እዛ ዕቃ ውስጥ? ማር፣ ውሃ፣ ሁለቱ ተጨመረ፣ ተበጠበጠ። ከዛ በኋላ ለዛ ለተበጠበጠው ወይም ለተጣለው እርሾ የእንጨት ጌሾ ትጨምራላችሁ። የእንጨት ጌሾ በተወቀጠም ባልተወቀጠም ይቻላል። በመቀጠል ታማስላላችሁ። አሁንም በደንብ የእንጨት ጌሾ ከሆነ እንደውም እሽት አድርጋችሁ ታማስላላችሁ። ያ ከሆነ ያው ቀን ይፈልጋል፣ እየተብላላ ይቆያል። በዛ በቂ ይሆናል ማለት ነው። አሁን ክድን ሽፍን ታረጉና ንጹህ ቦታ፣ ሞቅ ያለ ቦታ ታስቀምጡታላችሁ። ሁለተኛው ደግሞ በተጣራ ማር የሚሰራው ነው። ልዩነቱ የውሃው መጠን ብቻ ነው። የተጣራውን ማር በለካችሁበት ዕቃ 4 ጊዜ ለክታችሁ ነው የምጨምሩበት እንጂ ሌላው አንድ ነው። በሁለቱም በዛ መልክ መስራት ትችላላችሁ ማለት ነው። ይሄንን ትሰሩና ቀናትን ሊፈጅ ይችላል ኩፍ እስከሚል ድረስ ማለት ነውና ቀን ትሰጣላችሁ። መጀመሪያ ከ3 ቀን ከ4 ቀን በኋላ ታዳምጣላችሁ። ሰዓት ከፍቱት ማለት ነው። የሚል ድምጽ በጆራችሁ ከሰማችሁ ኩፍታ ጀምሯል ማለት ነው። ሰዓት ከፍቱ የማይሰማችሁ ከሆነ ከፍታችሁ ታዳምጣላችሁ። ያው እሺ የሚል ከሆነ ፍላት ጀምሯል ማለት ነው። ከዛ ጊዜ ጀምሮ በተለያየ ቀን እየከፈታችሁ እያያችሁ ለእርሾ ደርሶ መብሰሉን ጠጁ መድረሱን ወይም እርሾ መድረሱን የምታረጋግጡት ምንድነው? መጀመሪያ በጆሮ ሰምታችሁ እሺ ብሏል። ከዛ በኋላ በምላስ ትቀምሳላችሁ። እንደገና ታሸታላችሁ። በምላስ ስትቀምሱት ጠጅ ጠጅ ይላል። ስታሸቱት አፍንጫ ይሰነፍጣል። በዚህ ጊዜ በቅቶታል ማለት ነው። ጌሾውን ታጠሉና ታስወግዳላችሁ። ለጋ ከሆነና ካልበሰለ ቀምሳችሁ ታቆዩታላችሁ ትንሽ ጊዜ። በዚህን ሰዓት ይደርሳል የምንለው ነገር የለም። ምናልባት 15 ቀን ሊቆይ ይችላል በግምት። ግን የቤቱ ውስጥና የአካባቢው የሙቀት ሁኔታ ነው የሚወስነው። ብቻ አሽታችሁ በምላሳችሁ ቀምሳችሁ ይሄ ትክክል ነው ጠጅ ጠጅ ይላል በስሏል በምትሉበት ጊዜ ይበቃዋል። ይሄንን ለእርሾነት መጠቀም ትችላላችሁ ማለት ነው። ይሄ የመጀመሪያው የጠጅ እርሾ አሰራርና ጥሩ መንገድ ነው። የሚቀጥለው ደግሞ ምንድነው? በቀላሉ ልንጠቀም እንችላለን። ይሄን መስራት ካስቸገረን ጠጅ ቤታችን የምንጥል ከሆነ ለእርሾ ብለን ምን ጊዜም ጠጅን ማስቀመጥ እንችላለን። ሳይበላሽ ይቆያል። ያ እርሾ ይሆናል። ቤት ከሌለ ደግሞ የሚሸጥ ጠጅ ወይም ከሌላ ቦታ የሚገኝበት ነገር ካለ ጠጅ ትገዙና ያንን እንደ እርሾ ትጠቀማላችሁ። ከነዚህ ከሁለቱ ውጪ ካልተቻለ እኔ ጠጅ ስሰራ ያሳየኋችሁ የእርሾ አጀማመር አለ። እንዴት ነው የምታረጉት? ትንሽዬ የዳቦ እርሾ። በዚህ አጋጣሚ የዳቦ እርሾን ስገልጽ ትዝ ያለኝ ምንድነው? ጠጅ ላይና እንጀራ ላይ በዳቦ እርሾን መነሻ ሳደርግ በጣም ተጠንቅቄ ነው። አጋጥሞኛል። እኔ ግማሽ ማንኪያ ሩብ ማንኪያ ምናምን ተብሎ ሲሰራ ያ መጥፎ ነው ሲበዛ፣ እንኳን ለጠጅ ቀርቶ ለእንጀራም ማለት ነው። ለመጀመሪያ ጊዜ ትንሽ ደረቅ እርሾ ወይም የዳቦ እርሾ ትንሽ የተዘጋጀው ዕቃ ላይ ጠብ ይደረጋል። ስኳር ይጨመራል፣ ማር ይጨመራል፣ ውሃ ይጨመርና ብጥብጥ ታደርጋላችሁ።
ክድን ሽፍና አድርጋችሁ ያው ንጹህና ሞቅ ያለ ቦታ ላይ ታስቀምጣላችሁ። ኩፍ የሚሉ ነገሮች ሁሉ ቀዝቃዛ ላይ ኩፍ አይሉም እንደምታውቋቸው ማለት ነው። ስለዚህ ንጹህና ሞቃታማ ቦታ ይፈልጋሉ ማለት ነው። ሌላው በተጨማሪ ስኳር ያስፈልጋል። ስኳር የሚጠላ ሰው አለ፣ አለመጨመር ይችላል። ግን እዚህ የመጨረሻ ነገርኳችሁ አሰራር ላይ ስኳር ቢጨመር የበለጠ ቶሎ ኩፍ ሊያደርገው ይችላል እና ሌሎቹም ጋር ስኳር መጨመር ይቻላል። እንደውም ጠጅ ሲጠመቅ እኮ ስኳር እየተጨመረ ነው የሚጠመቀው። የቤት ጠጅና የውጭ ጠጅ የምንለው ነገር አለ። ያው ስኳር ይጨመራል አይጨመርም፣ ሌላም የሚባሉ ነገሮች ስላሉ የፈለገ ስኳር ይጨምራል፣ ያልፈለገ ደግሞ በማር ብቻ ይጥላል ማለት ነው። ስኳር ያፈጥናል፣ ማር ደግሞ ቶሎ አይፈላም። ይሄንን ነው እንድታውቁ የምፈልገው ተመልካቾቼ። የዛሬውን መልስ መልሼ ጨርሻለሁ። በሌላ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።